ፓስተር እና ዘማሪ ታምራት ኃይሌን ክፍል 23 የመጽሐፍ ትረካ ይዤላችሁ ቀርባለሁ። አብረና አዳምጣ። በዚህ መጽሐፍ የመክፈቻ ምዕራፍ ላይ ስለ አባቴ ማንነት በጥቂቱ ጠቁሚያችሁ ነበር። አንጠልጥዬ የተውኩት ልቋጨው። ለአባባ በወላጆቻቸው ቤት ከአስር ልጆች ሰባተኛ ልጅ ሲሆኑ ከወንድሞቻቸውና እህቶቻቸው ሁሉ በተለየ የዘመናዊነት አስተሳሰብ አደጉ። ትምህርት ባልተስፋፋበትና የከተማ ኑሮ በሚወገዝበት ዘመን ከቤተሰቡ መሃል ወጥተው ከተማ ዘውታሪ ሆኑ። በአንድ አጋጣሚም የጣሊያን አሽከር ሆነው ተላላኩ። ከነጻነት በኋላም አነስተኛ ሱቅ ቢጤ ከፍተው ንግድ እንደሞከሩ ይናገራሉ። አለመማርን ግን ይጸየፉታል፣ ያንገበግባቸዋል። የጣሊያን ተላላኪ ሆነው ወዲያ ወዲህ በሚሉበት አጋጣሚ የትምህርት ዕውቀት ጦት አገርንም ራስንም እንዴት እንደሚያዋርድ ያዩና በምን መንገድ በዕውቀት አይናቸው እንደሚበራ ያሰላስላሉ። ወደ መንደራቸው ሲመለሱ ደግሞ ገጠሬው ምንም አይነት የትምህርት ዕውቀት ብልጫ ስላላየ እንዴት በባለ አባቶች እንደሚገፋ ርስትና ይዞታውን ተቀምቶ በጭሰኝነት ተዋርዶ እንደሚኖር እያዩ ይቆጫቸዋል። በከተማ የሚኖር ዘመድም ሆነ ልጅ ደብዳቤ ላከም እንደሆነ አንባቢ ፍለጋ የአንድ ቀን መንገድ ያህል ድረስ እንደሚንከራተት ይመለከቱና ከንፈራቸውን በማህይምነት ላይ ይነክሳሉ። የጋብቻ ውልና ሌሎች ማኅበራዊ ክርክሮች በሰነድ መገላገል አለመቻሉ የተማረ ሰው እጦት እንደሆነ ሲያዩም ያበሳጫቸዋል። ወላጅ አባታቸው ደግሞ የተማረ ከአባቱ ርስት ይነቀላል፣ የከተማ ፋኖ ሆኖ ይቀራል፣ ጭራሹኑ ባለጌና ከዳተኛ ይሆናል የሚል እምነት ስለነበራቸው የልጃቸውን ወይም የአባባን የቀለም ትምህርት ጥማት ያጣጥላሉ፣ ይቃወሙም ነበር። አባባ ግን ይህንን ሁሉ አታያይ ናቅ እያደረጉ በምን መንገድ የቀለም ዘር ጭራውን እንደሚይዙት ዘዴ ሲፈልጉ ቆይተው ራሳቸውን በራሳቸው ለማስተማር ቆርጠው ይነሳሉ። የፊደል ገበታ ገዝተው አጣጥፈው በኪሳቸው ይዙና የተማረ ሰው ሲያገኙ ከኪሳቸው አውጥተው አንተ ሰው ይህ ፊደል ስሙ ማን ይባላል ብለው ይጠይቁና ሀ ነው ከተባሉ ቀኑን በሙሉ ሀ ሲሉ ይውላሉ። ሌሎች ፊደሎችንም እንደዚሁ እየጠየቁ ሲደጋግሟቸው ይውላሉ። አንዳንዱን ፊደል ለምሳሌ ተ የተሰኘውን ፊደል ስሙን ከሰሙ ተ ማለት ሁለት እጁን ወደ ጎን ዘርግቶ የቆመ ሰው የሚል ምልክት ሰጡትና ሲያጠኑት ይውላሉ። ቀ ፊደል ደግሞ በሁለት እጁ ወገቡን የያዘ ሰው የሚል ምልክት ያደርጉበትና ለማስታወስ ይጥራሉ። ፊደሎቹን በዚህም በዚያም ብለው አጥንተው ከጨረሱ በኋላ ቃላት መስራት ይጀምራሉ። ከቃላትም አረፍተ ነገር ማዋቀር፣ ከዚያም ማንበብና መጻፍ እንደቻሉ ይተርካሉ። በመንገድ ላይ የወደቀ የጋዜጣሜውን የሌላ ወረቀት ቁራይ ካዩ አንስተው በኪሳቸው ጨምሩታል እንጂ ረግጠውት አልፉ። ወረቀትና ብዕር መግዛት ባልሆነልኝ ጊዜ የእንጨት ስንጥር ይዤ በእግሬ ጭን ላይ ከጉልበቴ ጀምሮ ቁምጣዬን ወደ ላይ እየተጠለልኩ ስጭር ውል ነበር ይላሉ። ይህንን የሰውነታቸውን መዥጎርጎር የተመለከቱ ወላጅ አባታቸውም ያ የፈሩት ዱርዬነት በዓይናቸው በብረቱ ያዩት እየመሰላቸው ለዱላ ይጋበዙ ነበር ይባላል። ለማንኛውም አባባ ከልጅነታቸው ጀምሮ ሲጠሙት የነበረውን ማንበብና መጻፍ በራሳቸው ጥረት አሳክተው ለደብዳቤ ጸሐፊነትና አንባቢነት በየመንደሩ ይጠሩ ጀመረ። መንደርተኞች ለቡና በተሰበሰቡበት መሃል ለአንድ ቤተሰብ የተላከ ደብዳቤ ቆሞ በማንበባቸውም የተማረ ልጅ ወጣለን ተብሎ በደስታ ተለቀሰም ይባላል። ከዚያም ዝናቸው ቀስ በቀስ እየወጣ ሄደ። አነስተኛ ሕጋዊ ውሎችን አርቅቀው የማኅበራዊ ማግባባት አገልግሎት እየሰጡ አነስተኛ የገቢ ምንጭም ከፈቱ። ጎሽ ጎሽ የሚላቸው እየበዛ በመሄዱም የፍትሐ ብሔርና ወንጀለኛ መቅጫ ሕግ መጻሕፍትን በመግዛትና በትጋት በማጥናት ብቻ በወረዳና በኋላም በአውራጃ ፍርድ ቤት ችሎቶች ለወገኖቻቸው ጥብቅና መቆም ሁሉ ጀመሩ።
ወለ ሰንበት ኬርሱሙ የተባለ አገር ያወቀው ባላባት በግፍ ያዘውና አዳይ የተባሉ የጎሳው እናት የሚጠሩበት ከሶስት ጋሻ በላይ የሆነ ህዝብ የተፈረበትን ርስት በፍርድ ቤት ተሟግተው መርታት ከመሬቱ የተነቀለውን ህዝባቸው መልሰው ባለርስት ለማድረግ በቅተዋል። በዚህ ሙግት መሃልም ባላባቱ ለዳኞች ጉቦ ሰጥቶና የሐሰት ውንጀላ አቅርቦ ለጥቂት ቀናት አሳስሯቸው ነበር። በኋላ በዋስ ተለቀው ክርክራቸውን ቀጥለው ነው ለድል የበቁት። ይህንኑ ክርክር ይዘው በዘመኑ የደቡባዊ ኢትዮጵያ ጠቅላይ ፍርድ ቤት ማዕከል ወደነበረው አሰላ ከተማ በግምት ወደ 200 ኪሎ ሜትር በእግርና በጋማ ከብት ለሊትና ቀን እየተጓዙ ነበር የሚሟገቱት። በማሉ በጅቡቲ ተከባ ያመለጡበት ከዘራፊዎች የዳኑበት ጊዜ ብዙ እንደነበር ይተርኩ ነበር። ዳራዊቱም ማባረሪያ ዋና መሳሪያቸው ባደሩበት ጫካ ውስጥ እሳት አንድደው መቀመጥ ነበር ይላሉ። አራዊቱ አንደኛ እሳቱን ራሱን በመፍራት ሁለተኛም በእሳቱ ብርሃን በመጭበርበር እሳቸውና ባጠገባቸው የቆመውን የጋማ ከብት ማየት ባለመቻል በርቀት እየተንጎራደዱ ለንጋት ብርሃን ይጋለጡ ነበር ይላሉ። ለክርክር በሚመላለሱበት ወቅት መንገድ ሲመሽባቸው በተለያዩ ሰዎች ቤት ጎራ እያሉ ያድሩ ስለነበር ከሀዲያው፣ ከአላባው፣ ከማረቆና ከአርሲ ኦሮሞ ህብረተሰብ ብዙ ወዳጆችን አፍርተው እንደነበር ይናገራሉ። ዛሬ የአዳዬ ልጆች ያደሩበት ወይም የሚኖሩበት ብቻ ሳይሆን ለልጅና ለልጅ ልጅ እየተወረሰ ያላለቀ መሬት የተገኘው በዚህ መስዋዕትነት ነው እያሉ በኩራት ይናገራሉ። በዚህና በሌሎች ብዙ ክርክሮች ድል ባደረጉ ቁጥር የልዩ ልዩ አልባሳት፣ ሬዲዮኖችና ሌሎች ቁሳቁሶች በሽልማት ያገኙ ነበር። በኋላም የጭቃ ሹምነት ሹመት አግኝተው ንዑስ ወረዳውን ያስተዳድሩ ነበር። ለህብረተሰቡ በሚያደርጉት ተጋድሎ ምትክ ማንም ሰው በመጠጥ በገንዘብ የሚሆን ጓሯቸውን በማረስ እንዲያባብላቸው አይፈቅዱም ነበር። አባባ በህጋዊና ማህበራዊ መድረክ ካልሆነ በስተቀረ በመደበኛ አኗኗራቸው ዝምተኛ ነበሩ። ሁሉም ነገር ታዲያ በጊዜውና በትክክል መሰራት አለበት ስለሚሉ በልጆችና በአካባቢው ማህበረሰብ ይበሳጩ ነበር። ለህብረተሰቡ በግላቸው ከሚሰጡት ህጋዊና ማህበራዊ አገልግሎት ሌላ ህብረተሰቡ የቀለም ትምህርት እድል እንዴት እንዲያገኝ እንደሚችል ሲያሰላስሉ ቆይተው አንድ ወቅት ላይ ወደ ሆሳና ከተማ በመሄድ ከአንድ የአንደኛ ደረጃ መምህር ጋር ተነጋግረው ወደ መንደሩ በመምጣትና የአንድ ወንድማቸውን እልፍኝ ቤት በመዋስ የትምህርት ቤት ከፍተው እኔን ጨምሮ ወደ 100 የሚጠጉ ልጆች ተመዝግበን ከፊደል መቁጠር መጻፍና ማንበብ እንደዚሁም አራቱን የሂሳብ መደቦች ተምረን ነበር። ነገር ግን ህዝቡ የትምህርትን ጥቅም ስላልተረዳና ለአስተማሪው የሚከፈለው ወርሃዊ ገንዘብ ለብቻቸው ለመሸፈን ስላልቻሉ ከአንድ ዓመት ቆይታ በኋላ መምህሩ ወደ ቀዬው ተመለሰ። እንደገና ከአንድ ዓመት በኋላ ተማሪዎቹ ወደ መሃይምነት ጨለማ ይመለሳሉ ብለው በመስጋት ራሳቸውን መስዋዕት አድርገው ሌላ መምህር አምጥተው ትምህርት ቤቱን ከፈቱትና ለሌላ አንድ ዓመት ለመቀጠል ችለን ነበር። አባባ ለትምህርት ብቻ ሳይሆን የመኪና መንገድና የሕክምና ተቋማት ወደ ገጠር የሚገቡበትን መንገድ ተክተው ይፈላልጉ ነበር። የገጠሬው ህዝብ የመኪና መንገድ ከተሰራ ገበሬው እህልና እንጨቱን እየሸጠ ይደህያል፣ ልጆች ወደ ከተማ እየሄዱ ከብት ጠባቂ አይገኝም በሚል በየአምልኮ ቦታና በሸንጎ ያው ጊዜ በነበረበት ጊዜያት ሁሉ አባባ ብቸኛ የስልጣኔ ተሟጋች ነበሩ። ለዚህም ነበር እኛ ወንጌልን ይዘን በገባን ጊዜ ትልቅ ሚና የተጫወቱት። በኦርቶዶክስ እምነታቸው ጥብቅና ለሳስኪታ ማርያም ደብር ጥበቃና እንክብካቤ በማድረግ ቄሶችን በማስመጣትና የብቃት ማነስ የታየባቸውንም በመሸኘት እንደ በላይ ጠባቂ ሆነው ይሰሩ ነበር። አባባ ወላጆቻቸው ሙስሊሞች ስለነበሩና እሳቸውም ኋላ ላይ ስለነበረ ወደ ኦርቶዶክስ ክርስትና የመጡት ለሙስሊሙ ህብረተሰብም እንደ መሪ በመሆናቸው የእስላም መስጊዱንና ግቢውን በመንከባከብና ሙስሊሙ ለዱዓ ወይንም ለጸሎት እንዲሰበሰብ ግንባር ቀደም በመሆን ሙስሊሞችንም ያበረታቱ፣ ራሳቸውም ይሳተፉ ነበር። ቀደም ሲል የተዘረዘረው የቤተሰብ ውቃቢም ዋና ዋና ጋሪ እሳቸው ነበሩና የሁሉም አባት ሆነው ይታዩ ነበር። ከዚህ ሃይማኖታዊ አባትነት በተጨማሪ በአፄ ኃይለ ሥላሴ
زمن قدم سيل بذرزركوت ماهبراوينا اغايغلغلو سجنت بدرغ زمنم يفرد شنغو ابال بمون كدرغ مودق بحالام ياكابي سلامنا مرغاغات كوميتي بمسبسب حزبون سياستبابرونا سيطبقو نوروال ወንጌልን ወሰበከላቸው ጊዜ ራሳቸውን ቱት አድርገው በቶሎ መቀበል አቃታቸው። በቤታችን ወንጌል ከተሰበከበት ከ1967 ዓ.ም አካባቢ አንስቶ እስከ 1998 በዚሁ ማንገራገር ኖረው በጠቀስኩት ዓመት ከአሜሪካ ወደ ኢትዮጵያ ላጭር ቆይታ ሄጄ በመመለስበትና ለሽኝት በተሰበሰቡበት መሃል ማስተንከክ አዘል መልእክት አስተላልፈይ ነበር። ወደ አሜሪካ በተመለስኩ በወራት ጊዜ ውስጥ ከፍተኛ አደጋ አጋጥሟቸው በህይወትና በሞት መሃል ሆነው ሳለ ልጅ ተመለስ ቢለኝ እንቢ ስለው አዝኖብኝ ረግሞኝ ሄዶ ነው ያደጋ ያደረሰብኝ። መምጣት ከቻለ ነገሩትና በፊቱ ንሳ ገባለው እንዳሉ ሰማው። እኔም ያደጋውንም ሆነ ንሳ ለመግባት የምዝጋጅታቸውንም ዜና እንደሰማው ይህን ታላቅ እድል አሳልፌ ለሌላ ለመስጠት አጥብቄ መጸለይ ጀመርኩ። በአንድ አዳር ጸሎት ለተሰበሰቡ ጥቂት ወገኖችም የዘመናት ጸሎቴን ሊመልስ እግዚአብሔር ባልተጠበቀ መንገድ መነሳቱን መሰከርኩ። በፕሮግራሙ ከሚሳተፉት ወገኖች መሃል አንዲት እህት እኔ የአውሮፕላን ቲኬት ገዛለሁ ሄደን ሳስገባቸው ለማለት በጌታ ደፈረች። እኔ እንኳን ተናገርኩት ስለ እርዳታ ሳይሆን ስለ ጌታ አሰራር ነበር። ቢሆንም ጌታ መግቦቱ በዚህም በኩል ተገለጠና ወደ ኢትዮጵያ መጣ። አባባ ግን እኔ ከመረሴ በፊት ሌሎች አገልጋዮች ወደ ጌታ መርተዋቸውና በርግጥም ህይወታቸው በሚያስደንቅ ሁኔታ ተለውጦ ተጠበቁኝ። የደረሰባቸው አደጋ ከባድ ሆኖ ከቤት ያላቸው ቢሆንም በተቀበሉት አዲስ ህይወትና በበራላቸው ብርሃን ምክንያት ፊታቸው ይበራ ነበር። እንደደረስኩም ፈጥኜ ጉልበታቸውን በመሳም በአላም ቀና ቢያቀፍኳቸውና በደስታም ባይን አፈሰስኩ። አባባም አሁንማ ምን ያስለቅሳል ደስታ ነው እንጂ በጤንነት አልሰማ ብለው ባደጋ እናገረኝና ሰማሁት። ይኸው ነፍሴ ድናለች አሁንማ እግዚአብሔርን በደስታ አመስግነው አሉኝ። እኔም ተነስቼ ቆሜ በረጅሙ አመሰግንኩ። አቤት የስንት ዘመንም ባና ትዕግስት ነው መልስ ያገኘው። ከሰላሳ ዓመታት በላይ በማግስቱ ጠዋት ደጅ ቁጭ ብለን ፀሐይ የሞቀን አባባ ለመሆኑ ስላለፈው ህይወቶና ከጌታ ጋር በክርክር ስለቆዩበት ዘመን ምን ይሰማዎታል ብዬ ለጠየኳቸው ሲመልሱ ያሉት ባጭሩ ይቆጨኛል እንጂ ነበር። እኔም አይ አባባ በርግጥም ድነዋል አልኩ። እኔ ሁልጊዜም የአንድን ሰውነተኛ መመለስና አዲሱን ህይወት በርግጥም እየተለማመደው እንደሆነ ለማረጋግጠው ስላለፈውና በዓለም ያለ ክርስቶስ ስለኖሮ ሲቆጨው ወይንም የዓለምን ህይወት ሲኮንን ካየው ወይንም ከሰማው ነው ሁለቱም ጥሩ ነው የሚል ከሆነ አለየለትም ማለት ነው። ለማንኛውም አባባ ጌታን ከተቀበሉ በኋላ ቃሉን ወደዱት። ጸሎት ጠማቸው። የደረሰባቸው አደጋ ከባድ በመሆኑ በእግራቸው ተራምደው ጸሎት ቤት መድረስ ባልቻሉ ጊዜ በሸክምም ቢሆን ወስዳቸው እዚያ ጸሎት ቤት ጣሉኝ ይሉ ነበር። ወደ ቤት ሊጠይቃቸው የመጣ ማንም ይሁን ማን ቃሉን ማንበብና መጸለይ አለበት። ጌታን ያልተረዳ ከሆነም ይመሰክሩለታል እንጂ እንዱ አይለቁትም። አባባ ተለወጡ። ለሚቀጥሉት 3 ዓመታት ገደማ በታላቅ ጥማት ጌታን አምልከውና መዳናቸውን መስክረው ከ90 በላይ በሆነ እድሜያቸው ወደ ክርስቶስ ተሰበሰቡ። የቀብር ስርዓታቸውም ለብዙ ዘመናት ለወንጌል ከተጋደሉ አባቶች እኩል ደምቆላቸው መዘምራንና ወንጌል ሰባኪዎች ከቅርብና ከሩቅ መጥተው ከቤት እስከ ማረፊያቸው ድረስ በዝማሬ አየሩ ታውዶ በክብር ተሸኙ። ምንም እንኳ ለቀብሩ ስርዓት ባንደርስም እኔና ባለቤቴ ጽጌ ከጥቂት ሳምንታት በኋላ መጥተን አካላቸው ባረፈበት ላይ አበባ አኑረናል። አባባ ምንም እንኳ በወንጌሉ በኩል የተገለጠውን የጽድቅና የመዳን መንገድ ቶሎ ባይረዱትም
እድሜያቸውን በሙሉ ለህዝብና ለትውልድ ከራሳቸው ትውልድ አልፎ ለልጆቻቸውና ለልጅ ልጆቻቸው ትውልድ ቀን እንዲወጥ አይደከሙት ድካም እንደ ቆርኔሊዮስ ለመታሰቢያነት ቀድሞ አድርጎላቸው ይሆን? እናቴ ወይዘሮ ራዲያ ሱላላ ወይንም ኢቴ ቦርቦሬ ከስልጤው አዘርነት በርበሬ የተገኙት ቀይ መልከ መልካም ሴት ወደ አባቴ ያገር ከመጡ በኋላ አያቶቻችን እድሜ ጠግበው ወደ አባቶቻቸው ሲሰበሰቡ ቀሪው ትውልድ ዳግምናቱን አገኘ ተብሎላቸው ነበር። በርግጥም እናታችን የሁሉና ስለመሆናቸው አንባቢ ድል ቢኖረው ወደ ቀዩ ጠጋ ብሎ ያገኘውን ማናገር ቢችል እንዴት ጥሩ ነበር። ንጉሥ ሰለሞን መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ምሳሌ 31:29 ያላትን አይነት የሚመስሉ ሴቶች በዚህ ዘመን ከተገኙ አንዷ ኢቴ ቦርቦሬ መሆን ይኖርባቸዋል። በቤት የሌለን ከየትም ማምጣት መስተንግዶን ባጭር ጊዜ ሙሉ ማድረግ ትንሹን ማብቃቃት ሁሉ ይድረሰው ማለት ተሰጥቷቸው ነው። አባባ ከሌሎች እናቶች ያገኟቸውን አራት ልጆችና እናቴ ከእግዚአብሔር የተቀበሏቸው የራሳቸው አምስት በድምሩ 9 ልጆች ያሳደጉ እማማ ናቸው። አጎቶቻችን ብዙዎቹ በእድሜ ሳይገፉ ስለሞቱ ልጆቻቸው ብዙዎቹ በእማማ እጅ ነው ያደጉት። በአባባ ማህበራዊና ሕጋዊ አገልግሎት ምክንያት ጉዳይ አለኝ የሚል መንገደኛና እንግዳ በየቀኑ ቤታችንን ይሞላል። ሁሉም በልቶ ጠጥቶ እግሩን ታጥቦና ተነጥፎለት ተኝቶ አንዳንዱም ለቀናት ሰንብቶ ይሄዳል። በአካባቢው ልቅሶም ይሁን ሌላ ህዝባዊ ስብሰባ ኖሮ የሚመጣ ሁሉ ለማደር የሚመርጠው በእማማ መስተንግዶ ነው። እማማ አሁንስ በዛ ያሉበትን ቀን አላስታውስም። በጌታ አረደ ወይንም ቅርጫ ስጋ የገባ እንደሆነ ለጎረቤቶች ሁሉ አከፋፍለው በቤት የሚቀረው ከአንድ ገበታ በላይ አልፍም። የመስቀል በዓል ከበዓላት ሁሉ ትልቁ ነው። በሬው የሚታረደው በእኛው ደጃፍ ሲሆን የቅርጫ ማህበርተኞቹ የድርሻቸውን ከወሰዱ በኋላ የኛ ቤቱ ድርሻ እንደገና ሁሉም በየቀኑ ይቋደሰዋል። ነገሩ የኛ የግላችን እናንተ ግን የሁላችን ይመስላል። በዚህ የሚከፋ ግን ማንም አልነበረም። እማማ ታዲያ ለመብላት የደረሰ ምግብ ኖሮ አንድ ሰው በደጅ የሚያልፍ ከሆነ ኧረ በእግዚአብሔር ይሁንብህ እግርህን እንዳታነሳ እያሉ የሙጥኝ ብለው ያስገቡታል። እማማ በአካባቢው ዙ የሚጠሩት ቦራ በሚል ሲሆን ይህም ቦርቦሬ የሚባለው ስማቸው ሲያጥር ነው። አባትና ታውጡላቸው ልጅነት ስማቸው ራዲያ ሲሆን ከእስልምና ወደ ኦርቶዶክስ ክርስትና ሲለወጡ ወለተ ማርያም ተሰኝተዋል። ራዲያንም ይሁን ወለተ ማርያምን ተክቶ በስራ ላይ ዋለው ስማቸው ግን ቦርቦሬ የሚለው ሲሆን ቦርቦሬን የሚጠቀሙት በድሜ የተለቁት ናቸው። ታችኛው ትውልድ በሙሉ ቦራ ይላቸዋል። ቦራ አብረን ቆይተን ላጭርም ይሁን ለረጅም ጊዜ ቆይታ ተለይቻቸው ወላጆች በዚያ ባህል አንቱ እንደሚባሉ አድማጭ ልብ ይመል። ሊሄድ ስሰናበት በግራ እጃቸው አንገቴን ይዘው ቀኝ እጃቸውን በአናቴ ላይ አንድ ሁለትና ሶስት ያዞሩታል። እጃቸውን እያዞሩ የሚሉት በአንተ የመጣ ክፉ ወደ እኔ በእኔ ላይ ይሁን ነው። በኋላ ጌታን ካወቁ እና መንፈሳዊ ነገር ከለየ በኋላ እንዳይደረግም ብዬ በግዳ ስትቻቸዋለሁ። ታዲያ ለስንብት ስንተቃቀፍ እንደገና ይመጣባቸውና እጃቸውን በድግ ያደርጋሉ። እኔም እጃቸውን እስከመያዝ እታገላቸዋለሁ። እናት ሁሉ ለልጇ ትሳሳለች። የማማ ግን የተለየ ነበር። አባባ ለወንጌል ልባቸውን ቶሎ አልከፍት ባሉበት አንድ ወቅት ነበር እማማ ለብቻቸው ጌታን የተቀበሉት። ይህንንም አባባ ሲሰሙ ቅሬታ ገባቸው። ማስጠንቀቂያ ማሰማታቸውን ሰምቼ በስተርጅና ሌላ ነገር እንዳያምራቸው በመስጋት ላነጋግራቸው ገጠር ገባሁ። እምነትና መዳን የግል መሆኑን ትዳራቸው ግን የጋራ ቤታቸው እንደሆነ አስረዳሁ። እማማ ክርስቶስን በመቀበላቸው ምክንያት ሌላ እርምጃ የሚወስዱ ከሆነም እኛን ሁላችንንም ሊያጡን እንደሚችሉ በበኩል ያስጠነቀቅኳቸው። አባባም ቢሆን በጣም ስለሚያከብሩኝ ቅሬታቸውን አነሱ። የጠየቁኝ ነገር ቢኖር የአርብና ረቡ እንዲሁም የኩዳዳ ጾማትን ትተዋለች ወይ የሚል ነበር። እኔም መጾም ችግር እንደሌለው ነገርኳቸው። ቀለል አለላቸው። እማማን ወደ አዲስ አበባ በማምጣት ደህንነትና ጥብቀት ካስተማርናቸው በኋላ
በእድሜ የበሰሉ ሰዎችን በመፈለግ አቶ ግርማ ሃና ነው የተባሉትን የቃለ ሕይወት ቤተክርስቲያን መሪ ጠርቼ የጥምቀት ሥርዓት ተፈጸመ። ይህ ከሆነ 10 ዓመታት ገደማ በኋላ ነው አባባ ወንጌልን የተቀበሉት። በማማ ውሳኔ መምጣት ምክንያት የተቆነጣጠረ ምግብ ወደ ወንዝ ወስዶ ለመናፍስቱ መጣል ቆመ። አባባ የጠጡት የነበረ የማርያም ጽዋም ተቋርጦ ከማህበሩ ወጡ። ጭራሹኑ ስንት ዘመን ከደከሙላት ሳስኪታ ማርያም ቤተክርስቲያን አባልነትና የበላይ ጠባቂነትም ራሳቸውን አገለሉ። ይህኛ ውሳኔ መጣው ከአንድ አጋጣሚ ጋር ተያይዞ ነበር። ይኸውም የማርያም ደብር ካህናት በኢህአዴግ መንግሥት የራስን ዕድል በራስ የመወሰን ፖሊሲ ተሳቦ በየአካባቢው የዘር ምንጠራ በተጧጧፈበት ሰሞን የደብሯ ቄሶች በአካባቢው አንዳንድ የብሔረ አማራ ደም አላቸው የሚባሉ ሰዎችን ማሰባሰብ መጀመራቸውን አባባ ይደርሱበታል። እርሳቸውም እንዴት የሃይማኖት አባቶችና አስተማሪዎች ሆነው ከተልኳቸው ውጪ በመሄድ ህዝቡን በዘር ይከፋፍላሉ? እኛ ብዙ ዘመን በመኖራችንና ተጋብተን በመዋለዳችን ማን የማን ዘር እንደሆነ እንኳን አናውቅም፣ እንዴት ይከፋፍሉናል? በማለት ማህበርተኛነቴን በገዛ ፈቃድ ይሰርዣለሁ፣ በሞትም እዚያ ተቀበሩኝ በማለት በራሳቸው መሬት ጫፍ ላይ የመቀበሪያ ቦታቸውን ከልለው ለልጆቻቸውና ለመንደርተኛው አሳይተው ቤተክርስቲያኑን እርም ብለው ቀሩ። እንግዲህ እግዚአብሔር እንዲህና እንዲያያለ ነበር ወደ ቤተሰቦቻችን በሙላት የገባው። እናትና አባታችንም በእድሜያቸው ማብቂያ ላይ እግዚአብሔር በልጁ የተቀለለላቸው በዚህ ሁኔታ ነበር። እንዲያው በጠቅላላው የአካባቢው ጎሳ አንድ ባንድ ሳይሆን እንዲያው እንደ ፍልሰት ያህል ወደ እግዚአብሔር መንግሥት እንደተጨመረ ቀደም ሲል ጠቅሻለሁ። ወንጌልም ከዘላለማዊ ነፍስ መዳን አጀንዳ በተጨማሪ ሰውን ሥጋውንም አልመለመው። የፈረሱ ትዳሮች ተሰሩ፣ ያጋደሉ ጎጆዎች ቀናሉ፣ ሳርና ዛፉ ሁሉ ተፈወሰ፣ ቀየውን ጥሎ የሸሸ ሁሉ ተመለሰ። ለውጡ በሰው ሕይወትና ኑሮ ብቻ አላበቃም። አሁን የቤተ ክርስቲያንም መሰብሰቢያና ትምህርት ቤቱ የተሰራበት መሬት ቀድሞ ፊት ለፊቱ የግጦሽ መሬት ሲሆን ከሰሜናዊ ጥግ ግን የመቃብር ቦታ ነበረ። በዚያ መቃብር ቦታ የሚቀበሩት ከየትኛውም ሃይማኖት ከእስልምናም ከኦርቶዶክስም ከክርስትናም የሌሉ በአካባቢው አጠራር ያልተቆጠረ ማለትም ከዚህም ከዚያኛውም ያልተመደበ ሰው ለማለት ነው ሰዎች የሚቀበሩበት ቀፋፊ ቦታ ነበር። በ2003 ዓ.ም ተመረ በታላቅ ድምቀት አጥቢያ ያደረገቻቸው የአካባቢ ህብረቶች ልጆቿ ጋርና ከዋናው የቃለ ሕይወት ቤተክርስቲያን መሪዎች ጋር 25ኛ ዓመቷን ያከበረችው የኮዋዳ ቃለ ሕይወት ቤተክርስቲያን ተወልዳ ድክ ድክ ያለችው በስመ ጥሩዋና ደጓ እናታችን ቦርቦሬ ቤት ከአበጋዛይ ለማርያም ጥበቃ ስር ነበር። ወይ ጉድ! እንዲያው ሳይድኑ ጌታን ማገልገል ምን ይሉታል? የፋርስ መንግሥት አለቃ ቂሮስ ምንም አይሁዳዊ ባይሆን እንኳ የሰማይ አምላክ እግዚአብሔር በይሁዳ ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል፣ ሁለተኛ ዜና 36:23 እንዳለ አባባና ማማ እነርሱ በውሉ ሳይረዱትና ሳያምኑበት የእግዚአብሔርን ቤት ሊሰሩ ቤታቸውን ለወንጌል ከፈቱ። ወንጌሉ ተሰበከ፣ ሰዎች ዳኑ። እየበዙ ሄዱና ቋሚ መሰብሰቢያ ሲያስፈልግ እልፍኝ ቤታቸውን እንካቸዋሉ። እዚያም ጠበበና ዘላቂ ቦታ ሲያስፈልግ የቀበሌውን ሊቀመንበርና የአካባቢውን ሸንጎ ማስተባበር ይህን የዛሬውን ሰፊ መሬት እንዲገኝ ምክንያት ሆኖ እማማ በዘንግ አባባ አመራሩ መስጠትም የመጀመሪያ ትምህርት ቤት ባለ 6 ክፍል ቤት ለማሰራት ጌታ ተጠቀመባቸው። ቤተ ክርስቲያኒቱን እያሳደጉና ወንጌሉን እያሮጡ እነሱ ወደ ኋላ ቢዘገዩም በአደጋም በምንም ብሎ ጉልበታቸውን ለስሙ ክብር አንበረከከው። ወደ ማማ ልመለስና ሳያውቁት ያገለገሉት ማማ ኋላ ላይ ግን በእውቀት እያገለገሉት ይህን እያዘጋጀው እዚህ ገጽ ላይ እስከደረስኩበት እስከዚች ቀን ድረስ በልጆቻቸው በልጅ ልጆቻቸው ባሳደጓቸው የዘመድ አዝማ ልጆችና በቤተ ክርስቲያኑ ትውልድ ተከበው በሕይወት አሉ። የባላገር ነገር ነውና ዕድሜያቸው በትክክል ባይታወቅም ወደ 90 እንደሚደርሱ እንገምታለን። እንዴት ዕድለኛ ሰው ነኝ! ክብር ሁሉ ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአባቱና ለአምላኩም ካህናት ላደረገን ከይሁዳ ነገድ ለሆነው አንበሳ ለኢየሱስ ክርስቶስ ይሁን። ራእይ 1:6